በ17 ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታ 40 ምንጭ ከተማና ጋሞ ጭንቻ ድል ቀንቷቸዋል ዛሬ በተደረገም ጨዋታ 40 ምንጭ ከተማ ባቱ ከተማን ሁለት ለባዶ በሆነ ውጤት አሸንፏል በዛሬው ጨዋታ ላይ የጋሞ ዞን ዋና አስተዳዳሪ አቶ አባይና በራ የዞኑ የመንግስት ዋና ተጠሪ አቶ ሰብስቤ ቡና ቤን ጨምሮ የ40 ምንጭ ከተማ ከንቲባ አቶ ገዛይን ጋሞ ተገኝተዋል የዛሬው ጨዋታ መታሰቢያነቱ ከትላንትና ወዲያ አስደንጋጭ በሆነ ሞት ሕይወቱን ላጣው አለልኝ አዘነ ሆኗል የአርባ ምንጭ ከተማ ተጫዋቾችና ደጋፊዎች በአለልኝ አዘነ አስደንጋጭ ልፈት የተሰማቸውን ጥልቅ ሐዘን ዛሬ አበበ ቢቅላ ስቴዲየም ገልጸዋል የአዘዎቹን የማሸነፊያ ጎል አህመድ ሁሴንና ዘካርያስ ከመረብ አገናኝተዋል በዚህም አዘዎቹ ነጥባቸውን 45 በማድረስ ወደ ፕርሜር ሊጉ የሚያደረጉትን ግስጋሴ አጠናክረው ቀጥለዋል የዛሬው የጨዋታ ኮከብ ሳሙኤል ሆኗል በተመሳሳይ ትላንት በተካሄደ 17ኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታ ጋሞ ጨንቻዎች የካ ክፍለ ከተማን አምስት ለባዶ በሆነ ውጤት አሸንፈዋል በዚህ ጨዋታ የጋሞ ጭንቻ ተጫዋቾችና ደጋፊዎች በተጫዋች አለልኛ ዘነሞት የተሰማቸውን ጥልቅ አዘን ገልጸዋል የጋሞ ጬንቻዎችን ማሸነፊያ ጎሎች እዩብ ተስፋዬ ታደለ ተንቶ ለገሰ ዳዊት ማቴዎስ ኤልያስና ያሬድ መኮንን ከመረብ አገናኝተዋል የጨዋታው ኮከብ ማቴዎስ ኤልያስም ሆኗል በዚህም ጋሞ ጭንቻዎች አምስት ለባዶ በሆነ ሰፊ ጎል የካ ክፍለ ከተማን አሸንፈዋል በተያያዘ የጋሞ ጭንቻና ምንጭ ከተማ ደጋፊዎች የማሊያ ጥያቄ ዛሬም አይሎ ቀጥሏል ለደጋፊው የሚመለከተው አካል ማሊያ በማሳተም ያድርስ የሚሉ ጥያቄዎች ዛሬም ሲነሱ ተስተውለዋል የሚመለከተው አካል ደጋፊዎችን ጥያቄ ሊመልስ ይገባል መልእክታችን ነው ተመሳሳይ መረጃዎችን ለማግኘት ዱቡሻ ሚዲያ ኔትወርክን ፎሎ ያድርጉ